ሰላም፣ እንዴት ናችሁ? በባለፈው ቪዲዮዬ ስለ ሞጁል ኦር ኢንተርፌስ እንዴት አድ እንደምናደርግ ራውተር ላይ አሳይቻችኋለሁ። ዛሬ ደግሞ ዲቴል የምናየው ማለት ነው። እንግዲህ ይህን ሴናሪዮ እንደምታዩት ከመጀመሪያው እስከ መጨረሻው እናየዋለን። ያ ማለት ከቤዚክ ኮንፊግሬሽን እስከ ራውተር ኮንፊግሬሽን ሚንስ ዛት ራውቲንግ ፕሮቶኮል ኮንፊግሬሽን እስከ ራውቲንግ ፕሮቶኮል ኮንፊግሬሽን ድረስ በደንብ የምናየው ይሆናል ማለት ነው። ሶ ዛሬ ላሳያችሁ የፈለግኩት ሀው ቱ ኮንፊገር ቪላንስ ኤንድ ትራንኪንግስ ነው። ቪላን እና ትራንኪንግ ኮንፊግሬሽን ሞድ ኮንፊግሬሽን እሱን እናያለን ማለት ነው። ስለዚህ ቪላን ኮንፊገር የሚደረገው ስዊቾች ላይ ነው። ስዊች ዋን ላይ እና ስዊች ቱ ላይ ነው ማለት ነው ኮንፊገር የምናደርግ። ይሄኛውን ስዊች ዋን ብንለው ይህንን ስዊች ዋን እንለው፣ ግን ሁለተኛውን ደግሞ ስዊች ቱ እንለዋለን ማለት ነው። ስለዚህ ኤስ ዋን ማለት ትችላላችሁ፣ ጀስት ሲምፕሊ ማለት ነው። ይህን ደግሞ ኤስ ቱ ትሉታላችሁ ማለት ነው። ዜን በዚህ መልኩ ቪላን ኮንፊገር እናደርጋለን ማለት ነው። መጀመሪያው ስዊች ይሄ ነው። እንግዲህ ይሄን ኦፕን አድርገን በኮማንድም ኮንፊገር ማድረግ እንችላለን፣ እዚህ ጋርም ኮንፊገር ማድረግ እንችላለን። ግን እኛ በኮማንድ ነው ማየት የምንፈልገው፣ ኮማንዱን ማወቅ ስላለባችሁ ማለት ነው። የመጀመሪያው ኢኔብል ኢኤን የምንለው ወይንም ደግሞ ኢኔብል ብለን ሙሉ መጻፍ እንችላለን። ኢኔብል ብለን ስንጽፍ ስታር ሳይኗር ስትመጣ ከዚያ በኋላ ወደ ኮንፊግሬሽን ሞድ ነው የምንገባው ማለት ነው። ኮንፊግ ተርሚናል ብለን ወደ ኮንፊግሬሽን ሞድ እንገባለን። ስለዚህ ኮንፊግ ቲ እንላለን፣ ወይንም ደግሞ ኮንፊግ ኮንፊገር ተርሚናል ብለን ሙሉንም መጻፍ እንችላለን ማለት ነው። ይህን ስንል ቀጥታ ወደ ኮንፊግሬሽን ሞድ ይገባል ማለት ነው። ሆስት ኔሙ አሁን ስዊች ነው የሚል አይደል? ስለዚህ ሆስት ኔሙን መቀየር እችላለሁ። ምን ብዬ ማለት ነው ኔም ብልና ሶሪ ሆስት ኔም ብዬ ኤስ ዋን ማለት ከፈለኩኝ ኤስ ዋን ብዬ ሆስት ኔሙን ቀይረዋለሁ ማለት ነው። እንደምታዩት እዚህ ጋር ኤስ ዋን ብሎ ሆስት ኔሙን ቀየረልኝ ማለት ነው። መጀመሪያ ስዊች ነበር የሚል አሁን ኤስ ዋን ብሎልኛል ማለት ነው። ስለዚህ ሆስት ኔሙን በዚህ መልኩ ከቀየርኩ በኋላ ወደ ቪላን ነው ክሬት ማደርገው ማለት ነው። ፎር ኤግዛምፕል እንግዲህ ክሬት ማድረግ የፈለኩት ቪላን የምትፈልጉትን ቁጥር ልሰጡ ትችላላችሁ። ሄር እኔ የፈለኩት ለምሳሌ ቪላን 31 ብዬ ክሬት አደረግኩኝ። ቀጥታ ቪላን 31 ብዬ ስስል ወደ ቪላን ኮንፊግሬሽን ይወስደኛል ማለት ነው። ዜን ኔሙን የፈለጉትን ኔም እሰጠዋለሁ። ለምሳሌ አካውንቲንግ ብዬ አካውንቲንግ የሚል ስም ሰጠሁት፣ ቪላን ኔሙን ማለት ነው። ዜን አካውንቲንግ የሚለውን ይይዛል ማለት ነው። ከዛ በኋላ ኤግዚት ብዬ እወጣለሁ፣ ቀጥታ ከቪላኑ ይወጣል ማለት ነው። ሌላ ደግሞ ቪላን አሁንም ቪላን ክሬት አድርጋለሁ። ቪላን 99 የሚል ቪላን ክሬት አደረኩኝ። ፎር ኤግዛምፕል ይሄ ማኔጅመንት ቪላን በመባል የሚታወቀው ማለት ነው። ባይ ዲፎልት ቪላን 99 ማኔጅመንት ቪላን የሚባለው ማለት ነው። ዜን ኔሙን ማኔጅመንት እለዋለሁ ማለት ነው። ማኔጅመንት እና ሶሪ ደልቶብኛል አይደለ? ኔም ማኔጅመንት አልሁት። ዜን ከዚህ በኋላ ምንድን ነው የሚቀረው? ኢንተርፌሶችን ምን ማድረግ ማለት ነው። ኢንተርፌሶች አሉ እንደምታወት ማለት ነው። እዚህ ጋር ያሉት ኢንተርፌሶች ስም ስላልሰጠናቸው ነው እንጂ ወደ ታች የመጣውን ኢንተርፌስን የማወቅ መቻል አለብን። መጀመሪያ ይህንን ነው ኮንፊገር የምናደርገው፣ ወደ ፒሲ የመጣውን ኢንተርፌስ ማለት ነው። ስለዚህ እሱን ኢንተርፌስ ኔሙን ለማወቅ ሆቨር እናደርግበታለን እዚህ ጋር ገብተን ማለት ነው። እቺ ሚኒማይዝ እናደርጋት እና እዚህ ጋር መጠን ሆቨር ማድረግ ነው።
ዜሮ ዋን የሚል ኢንተርፌሱ ማለት ነው። ይሄኛው ደግሞ ዜሮ ስሪ ይላል ማለት ነው። ስለዚህ ይችኛዋ ዜሮ ዋን ናት፣ ይቺ ዜሮ ስሪ ናት። ወደ ላይ የሄደችዋን ኖርማሊ ዜሮ ቱ ይላል ማለት ነው። ዜሮ ቱ ይላል። ስለዚህ ኢንተርፌስ ኔሙን እንዳትረሱት። ስለዚህ ቀጥታ አሁን የምገባው ወደ ኢንተርፌስ ነው የምገባው ማለት ነው። ኤግዛይት ኤግዛይት ብያለሁ። ኤግዛይት ካላለ መውጣትም ይችላል። ኤግዛይት ብዬ ዜን ኤግዛይት ብዬ ከገባው በኋላ ኢንተርፌስ ሙሉን ኢንተርፌስ ብለን መጻፍ እንችላለን። ፋስት ኢንተርኔት የሚለውንም እንደዚሁ ሙሉንም መጻፍ ይቻላል። በዚህ መልኩ መጻፍ ይቻላል ማለት ነው። ዜሮ ዋን እኔ የምፈልጋት አሁን። ስለዚህ ዜሮ ዋን ላይ ከገባው በኋላ አክሰስ ሞዱን ምንድን ነው የሚሆነው ማለት ነው። ይሄ ብቻ ነው ትራንክ እንዲሆን የተሰጠን ሴናሪዮ። ይሄኛው ትራንክ ነው ተብለናል። ነገር ግን ወደዚህ ያለው ሙሉ አክሰስ ሞድ ነው ማለት ነው የሚሆነው። ስለዚህ ጀስት ምን አድርገዋለሁ ማለት ነው፣ ስዊች ፖርት። እንግዲህ ፖርቱን የፖርቱን ሞድ ነው ኮንፊገር እያደረግኩ ያለ ማለት ነው። አክሰስ እለዋለሁ ማለት ነው። ዜን ይህንን አክሰስ ካልኩት በኋላ ሌላኛው ደግሞ ወደ ቪላን ይሄ ፖርት ለቪላን 31 አክሰስ እንዲያደርገው ምን አደርገዋለሁ ማለት ነው። ስዊች ፖርት ልና ስዊች ፖርት አክሰስ ስዊች ፖርት አክሰስ ብዬ ዜን ቪላን 31 ብዬ ሰርታለሁ ማለት ነው። ስለዚህ ኮድ በነገራችን ላይ አንዷን ስቴፕ ከሳታችሁ ላይሰራላችሁ ይችላል። ስለዚህ በጥንቃቄ እኔ የማደርገውን እየተከተላችሁ ነው ኤዲት የምታደርጉት ማለት ነው። አሁን ጨርሻለሁ እዚህኛው ኢንተርፌስ ላይ የምሰራውን ስራ ማለት ነው። ወደ ሌላኛው ኢንተርፌስ ይሄዳለሁ። ይህም ማለት ወደ ትራንኩ ማለት ነው። እንግዲህ እዚህ ስዊች ላይ ነው ያለሁት። ይህን ኢንተርፌስ ኮንፊገር አድርጌያለሁ። ዜን ይሄኛውን ኢንተርፌስ ኮንፊገር ማድረግ ይቀረኛል። ይሄኛው ሁለቱ ኢንተርፌሶች ይቀራሉ ማለት ነው። ሶ ሁለቱ ኢንተርፌሶች ትራንክ ናቸው። ያ ማለት ወደ ራውተሩ የሄደውም ትራንክ ነው የሚሆነው፣ ወደዚህ ወደ ስዊቹ የመጣውም ትራንክ ነው የሚሆነው። ይሄኛው ግን አክሰስ ብቻ ነው ማድረግ የሚችለው ማለት ነው። ስለዚህ እሱን ነው የምንሰራ ማለት ነው። እንግዲህ ኢንተርፌስ ኔሙን እንዳትረሱ ብያችኋለሁ። አሁን የምንሰራው ኢንተርፌስ ኔሙ ማለት ነው የየትኛው መሰላችሁ? ሴንተር ላይ ያለውን ወይንም ደግሞ ይሄኛውንም ቀድመን መስራት እንችላለን። ይሄኛውን እንስራና ወደ ራውተሩ የሄደውን ኢንተርፌስ ማለት ነው። ስለዚህ ኢንተርፌስ ፋስት ኢንተርኔት፣ ወደ ራውተሩ የሄደው ደግሞ 0/2 ነው። ስለዚህ ወደ እሱ ገብቻለሁ፣ ወደ 0/2 ማለት ነው። ዜን ስዊች አክሰስ ሞዱን ምን እለዋለሁ ማለት ነው? ትራንክ እለዋለሁ ማለት ነው። ስለዚህ ትራንክ ብየው እወጣለሁ። ጀስት ኤግዛይት እላለሁ ማለት ነው። ይህን ካልሆን በኋላ ምንድን ነው የሚቀረኝ? ሌላኛው ኢንተርፌስ አለ። እሱ ኢንተርፌስ 0/3 ነው። ዜን ወደዛ ሌላኛው ኢንተርፌስ ከገባው በኋላ ወደ 0/3 0/3 ማለት ይቺ ናች። ስለዚህ እሷን ትራንክ ነች ወደዚህኛው ወደ ስዊቹ የሄደችዋል ማለት ነው። ስለዚህ እሷንም ስዊች ፖርት ሞድ እልና ትራንክ እለዋለሁ ማለት ነው። ሶሪ ተሳስቻለሁ ማለት ነው። ከተሳሳት አያሳልፈኝም እንደምታዩት ማለት ነው። እዚች ጋር ደብሊውን ስለረሳሁኝ ነው። ምናልባት ስዊች አሁንም ከተሳሳት አያሳልፈኝም። ስዊች ፖርት ሞድ አክሰስ አሁን ልክ ነኝ ይመስለኛል። ዜን በዚህ መልኩ ኮንፊገር አድርገዋለሁ ማለት ነው፣ ወደ ስዊቹ የሄደውን ማለት ነው። ይህን ኮንፊገር ካደረግኩ በኋላ ኤግዚት ብዬ መውጣት ነው። የስ አሁን ከኢንተርፌሱ ወጥቻለሁ ማለት ነው። አሁን ቀጥታ ወደ ቪላን ኢንተርፌሱ ምገባ። ክሬት ያደረግኩት ቪላን አለ። ያ ማለት ቪላን 99 ማለት ነው። ስለዚህ ኢንተርፌስ ልና
ቪላን 99 ብዬ እገባለሁ። ቪላን 99 እንግዲህ ይሄ ኢንተርፌስ እዚሁ ኢንተርፌስ ውስጥ ከገባው በኋላ አይፒ አድሬስ ሰጠዋለሁ። አይፒ አድሬስ ማለት ነው። ስለዚህ አይፒ አድሬስ መስጠት አይፒ አድ ማለት ትችላላችሁ። ዜን ነጥብ 168 ነጥብ እዚያ ጋር የተጻፈው እንትን አለ 99 ነጥብ 2 ብዬ ሰጠሁት ማለት ነው። እዚህ ጋር ስዊቹ ላይ ያለው የቪላን 99 አይፒ አድሬስ ነው ማለት ነው፣ ሴናሪዮ ላይ የተሰጠ። ስለዚህ እሱን ነው የምንሞላ ማለት ነው። እዚህ ጋር የተሰጠንን ቀይ የሆነችዋን ማለት ነው እሷን ነው። ዜን ሰብኒቱ ስላሽ አልተሰጠንም። ስለዚህ ስላሽ 24 ነው የሚሆነው። 255 ዶት 255 ብዬ ሰብኔትም አስገባለሁ ማለት ነው። ዜን በዚህ መልኩ ሰብኔት ካስገባው በኋላ ኢንተር እለዋለሁ። አይፒ አድሬስ ሰጠሁት ማለት ነው። ለምኑ? ለቪላኑ ማለት ነው። ለቪላን ኢንተርፌሳችን ማለት ነው። ዜን ለቪላን ኢንተርፌሳችን አይፒ አድሬስ ከሰጠሁት በኋላ እንደምታዩት ወደ ትራንኩ ያለው እንትን ይበራል፣ ሁሉም ይበራል ማለት ነው። ዜን ይህን ከሆነ በኋላ ኤግዚት ብዬ ወጥቻለሁ። አሁን ጌትዌይ አይፒ አድሬስ ደግሞ ሰጣለሁ እንዲያገኝ ማለት ነው ጌትዌይ። ስለዚህ ጌትዌይ እንዲያገኝ አይፒ ጌትዌይ አይፒ አድሬስ ለመስጠት አይፒ ዲፎልት እና አይፒ ዲፎልት ማይነስ ጌትዌይ ጌትዌይ ዜን እንግዲህ ጌትዌው 192.168 ነጥብ 99.1 ነው የሚሆን ማለት ነው። የመጀመሪያው አይፒ ማለት ነው ጌትዌይ ማለት ሰምታይምስ የመጀመሪያው አይፒ ነው የሚሆነው ማለት ነው። ዜን የተሳሳትኩት ካለ ዲፎልት አይፒ ሶሪ አልወጣውም፣ ኤግዚት ብዬ መውጣት አለብኝ። ኤግዚት ብዬ ከወጣው በኋላ ነው ይሄን ጌትዌይ መስጠት ያለብኝ። አሁን ደግሞ ስህተት አለ ያለኝ ነው። ስለዚህ አይፒ ጌትዌይ ስንል ኢ ያለች እዚህ ጋር ኢ ያለች፣ እንዲሁም ደግሞ ይችኛዋ ስፔሊንግ ኤ ነች ማለት ነው። ስፔሊንግ ስለተሳሳትን ነው በዚህ መልኩ ማለት ነው። በዚህ መልኩ አሁን ሰርቶልናል። ስለዚህ ስፔሊንግ ከተሳሳታችሁ አይሰራም። ስፔሊንግ ከተሳሳታችሁ አይሰራም። በዚህ መልኩ ኮንፊገር እናደርገዋለን ማለት ነው። ይህን ኢንድ ማለት እንችላለን ወይም ኤግዛይት ብለን መውጣት እንችላለን ማለት ነው። አሁን ስዊች ዋን ላይ ያለውን ኮንፊገሬሽን ጨርሰን ስዊች ዋንን ሰክሰስፉሊ ኮንፊገር አድርገን ጨርሰናል ማለት ነው። ከዚህ በኋላ ወደ ስዊች ቱ ነው የምንሄደው ማለት ነው። ስዊች ቱን ደግሞ ኮንፊገር እናደርጋለን። ዜን ስዊች ቱን ኮንፊገር ስናደርግ ቅድም እንደሄድ ነው ስቴፕ ኢኔብል እንላለን። ዜን ሆስት ኔሙን መቀየር ከፈለግን መቀየር እንችላለን። ሆስት ኔም ዜን ሆስት ኔሙን ኤስ ቱ ማለት ብፈልግ ኤስ ቱ እለዋለሁ ማለት ነው። ከተሰጠ አይሰጥልኝም። ከአሁን በፊት የተሰጠ ከሆነ አይሰጥልኝም። ሆስት ኔም ኤስ ቱ የሚለው ተሰጧል እያለ ነው። ስለዚህ እስኪ አት አይ ሶሪ ወደ ኮንፊግሬሽን ሞድ ስላልገባው ነው ያገደኝ። ስለዚህ መጀመሪያ ሆስት ኔም ስሰጥ መጀመሪያ ወደ ኮንፊግሬሽን ሞድ መግባት አለብኝ። ይህም መዘንጋት የለብንም። ዜን እዚህ ጋር ከገባሁ በኋላ ነው ሆስትኔም ልሰጥ የምችለው። ስለዚህ እዚህ ጋር ገብቼ ሆስትኔም መስጠት እችላለሁ ማለት ነው። ዜን ሆስትኔም ከሰጠው በኋላ ቀጥታ እንደ ቅድሙ ቪላን ክሬት አደርጋለሁ። እዚህ ጋር ቪላን ክሬት ሳደርግ ደግሞ የተለየ ቪላን፣ ለምሳሌ ቪላን 33 የፈለጋችሁ ትሉ ትችላላችሁ እናንተ ማለት ነው። ከዛ በኋላ ኔም እንሰጠዋለን። ለምሳሌ ኢንጂነሪንግ ከሆነ ኢንጂነሪንግ፣ አይቲ ከሆነ አይቲ። እኔ ለምሳሌ ኢንጂነሪንግ ያልኩት ኢንጂነሪንግ ብየዋለሁ ማለት ነው። ዜን ኢንጂነሪንግ የሚል ቪላን ክሬት አድርጌያለሁ። ኤግዚት ብዬ ወጣለሁ። አሁን ከዚህ በኋላ ኔሙን ሰጠው አይደለም። ከዚህ በኋላ ማኔጅመንት ቪላ ነው ደግሞ ስዊች ቱ ላይ ደግሞ አሁንም ማኔጅመንት ቪላ ነው አይፒ አድሬስ የሚሰጠው።
ማኔጅመንት ቪላን ክሬት አድርጋለሁ ማለት ነው። ዜን ቪላን እሱ ቪላን 99 ነው አብዛኛውን ጊዜ የሚሆን ብያቸዋለሁ። ስለዚህ እሱን እናደርጋለን። ዜን ኔም እንለዋለን። ኔም ልንሰጠው ነው። ማኔጅመንት ብለን ሰጠ ነው ማለት ነው። ማኔጅመንት የሚል ኔም ሰጠ ነው ማለት ነው። እዚች ጋር መቀየር እንችላለን። እንደዚህ አድርገው ስፔሊንግ ከምንሳሳት ዜን አሁን ቀጥታ ቪላኖችን ክሬት ካደረግን በኋላ ምንድን ነው የሚቀረው ማለት ነው? ኢንተርፌሶችን ኮንፊገር ማድረግ ነው የሚቀረው። ኢንተርፌሶችን ኮንፊገር እናደርጋለን። ዜን ኢንተርፌሶችን ኮንፊገር ስናደርግ ወደ ታች ወደ ፒሲው የሚሄደው እንግዲህ እንደምታዩት እዚህ ጋር ሶሪ፣ እዚህ ጋር ወደ ፒሲው የሚሄደው ይሄ ወደዚህ የሚሄደው ፋስት ኢተርኔት ማለት ነው። ይሄ ፋስት ኢተርኔት ማወቅ ይጠበቅብናል ስንት እንደሆነ ማለት ነው ፖርቱ። ስለዚህ ዜሮ ፋስት ኢተርኔት ዜሮ ይላል። ስለዚህ በእሱ ነው አክሰስ የምናደርገው ማለት ነው፣ ኮንፊገር የምናደርገው። እዚህ ጋር እንመጣና ከቪላኑ ኤግዚት ብለን መውጣት አለብን። እዚህ ጋር እንመጣና ኤግዛይት ብለን እንወጣለን ከቪላኑ ማለት ነው። ከዚህ በኋላ ኢንተርፌሱ ላይ ነው የምንገባው። ኢንተርፌስ ፋስት ኢተርኔት ዜሮ ላይ እንገባለን። ሶሪ ኢንተርፌስ ፋስት ኢተርኔት ዜሮ ስላሽ ዜሮ ከሆነ ዜሮ ስላሽ ዜሮ የለም እያለ ነው። ዜሮ ስላሽ ዋን ከሆነ ዜሮ ስላሽ ዋን አለ። ቼክ እናደርገው። ዜሮ ስላሽ ዋን እና ዜሮ ስላሽ ዜሮ ነው የሚኖረው ኖርማሊ ከሁለቱ ውጭ ያሉት፣ ወይንም ደግሞ እዚህ ጋር ሚኒማይዝ አድርገን ማየት እንችላለን። ኖርማሊ ይችኛዋ ዜሮ ስላሽ ቱ ናት። ስለዚህ ይችኛዋ ዜሮ ስላሽ ዋን ናት ማለት ነው። ዜሮ ስላሽ ዋን ናት ማለት ነው። ስለተቀራረበ ነው የታች ሲሆን እንትን የሚልም ዜሮ ስላሽ ዋን ናት ማለት ነው። ሶ ዜሮ ስላሽ ዋንን ይኸው ዜሮ ስላሽ ዋን ውስጥ ገብተናል። ኮንፊገር ልናደርጋት ነው አሁን ኢንተርፌሷን ማለት ነው። እንግዲህ ስዊች ፖርት ታይፕ አክሰስ ነው የሚሆነው ሞዱ ማለት ነው። ስዊች ሶሪ፣ ወደ ኮማንድ ላይን ኢንተርፌሱ ስላልገባ ነው። ስለዚህ ስዊች ፖርት ሞድ አክሰስ አክሰስ ነው የሚሆነው ማለት ነው። ትራንክ አይደለም። ዜን ይሄን ካደረግን በኋላ አክሰስ ብለን ሰጠነዋል። ዜን እሱን ከሰጠን በኋላ ቀጥታ ቪላን 33 ላይ በዚህ እንትን ይሄ ፒሲ አክሰስ የሚያደርገው ስዊቹን አክሰስ የሚያደርገው ወይንም ደግሞ ኔትወርክ አክሰስ የሚያደርገው በቪላን 33 ነው ማለት ነው። ስለዚህ ቪላን 33ም ምን ይኖረዋል ማለት ነው? አክሰስ ፖርት ሶሪ ስዊች አክሰስ ይሆናል ማለት ነው። ስዊች አክሰስ ቪላን ስሩ ቪላን 33 ማለት ነው። 33 ብለን ክሬት ያደረግነው ማለት ነው። ይሄን ካደረግን በኋላ ከቪላኑ ኤግዚት ብለን እንወጣለን። ዜን ከቪላኑ ከወጣን በኋላ ቀጥታ ወደ ኢንተርፌሱ እንሄዳለን። ኢንተርፌሱ ማለት ቀሪው ኢንተርፌስ ወይንም ደግሞ ይሄኛው ወደ ስዊቹ የሄደው ኢንተርፌስ ማለት ነው። ስለዚህ እሱን ኢንተርፌስ ደግሞ ስሙን አይተናል። ዜሮ ፋስት ኢተርኔት ዜሮ ስላሽ ቱ ነው። ስለዚህ ወደ እሱ ኢንተርፌስ ከገባን በኋላ ቀጥታ እሱ ኢንተርፌስ ስዊች ስዊች ፖርት ሞዱ ትራንክ ነው ማለት ነው። ትራንክ ነው ነግሬያቸዋለሁ ቅድም። ስለዚህ ትራንክ እንለዋለን፣ እንወጣለን፣ ኤግዛይት እንላለን። በዚህ መልኩ እንሰጠዋለን ማለት ነው። ይህን ካደረግን በኋላ አሁን የሚቀረን ቪላን ነው። ቪላን 99 ማኔጅመንት ቪላን ወይንም ደግሞ አይፒ ሪሊዝ የሚያደርገው ማለት ነው። ስለዚህ እሱን ኮንፊገር እናደርጋለን ማለት ነው። ቪላን 99 ነው እንደነገርኳችሁ። ስለዚህ ወደ እሱ ኢንተርፌስ ነው የምንገባው ማለት ነው። ኢንተርፌስ ቪላን 99 ብለን እንገባለን። ሶሪ ኢንተርፌስ
መጀመሪያ ያ ስፔሊንግ ተሳስቻለሁ። ያው ዝች ጋር ስፔሊንግ ተሳስች ነው ቪላን 99 ብዬ ገባሁኝ። ዜን ወደ ቪላን 99 ከገባሁ በኋላ አይፒ አድሬስ ነው አሳይን ማድረግለት። አይፒ አድሬሱ ማለት እዚህ ጋር የተቀመጠው እንደምታዩት ይሄ አይፒ አድሬስ ማለት ነው። ዜን 168 ዶት 20 ማን ነው 99 ዶት 3 ነው የተሰጠው። ስለዚህ እሱን ነው የምንጠቀም ማለት ነው። ዜን 255.255.255.0 ብለን አይፒ ሰጠን። አይፒ ሰጠን ጨረስን። ኤግዛይት ብለን እንወጣለን። እንደቅድሙ ምንም የተለየ ነገር የለውም። ይሄን ኤግዚት ብለን ከወጣን በኋላ አይፒ ዲፎልት አይፒ እንሰጠዋለን ማለት ነው። አይፒ ዲፎልት ጌትዌይ ዜን 192.168.99.1 ነው፣ ተመሳሳይ ነው የሚሆነው። በዚህ ያገኝ ኔትወርክ እንደማለት ነው፣ ጌትዌይ ማለት ነው። ከዛ በኋላ ኤግዚት ብለን ወይንም ደግሞ ኢንድ ብለን እንወጣለን ማለት ነው። በዚህ መልኩ ቪላን ክሬት ማድረግ እንችላለን ማለት ነው። ይሄን ኮንፊግሬሽን ሴቭ ለማድረግ ዱ ራይት ማለት እንችላለን ወይንም ደግሞ ራይት ማለት እንችላለን። ሴቭ ይሆናል ማለት ነው ኮንፊግሬሽን። ዱ ራይትም ብንለው ወይንም ደግሞ ራይት ብንለውም ሴቭ ያደርገዋል። ኮንፊግሬሽን ሞድ ላይ ከሆነ ዱ ራይት ነው። እዚህ ላይ ከሆነ አሁን ወደ ኮንፊግሬሽን ሞድ ብገባ ሶሪ እዚህ ኮንፊግሬሽን ሞድ ላይ ከገባሁኝ ዱ ራይት እንጠቀማለሁ ማለት ነው። ነገር ግን ውጭ ላይ ካለሁኝ ኤግዚት ልበለውና እዚህ ጋር ካለሁኝ ራይት ብቻ ነው የምለው ማለት ነው ራይት። ስለዚህ በዚህ መልኩ እንትን ማለት እንችላለን ማለት ነው እንትን ማለት እንችላለን። ይሄ እዚህ ጋር ስንሆን ዱ ራይት ነው እንጂ ራይት አይሰራም ማለት ነው። በዚህ መልኩ ሴቭ ያደርገዋል ማለት ነው ኮንፊግሬሽናችንን። አሁን ጨርሰናል። ቪላን ክሬት አድርገናል። በቀጣው ቪዲዮ ደግሞ ኢንተርቪላን ራውቲንግ ኮንፊግሬሽን አሳያችኋለሁ በቀጣዩ ቪዲዮ ማለት ነው። በደንብ ሁሉንም እንግዲህ ይሄ ካለፋችሁ የቀጣዩ ቪዲዮ ብቻ ብታዩት በቂ እውቀት አታገኙም። ይሄን እሳታው ደግሞ ያንን ብታዩት በቂ እውቀት አታገኙም። ያኛውን ሳታዩ ይሄን ብቻ ብታዩት ደግሞ አሁንም በቂ እውቀት አታገኙም ማለት ነው። ስለዚህ ሁሉንም ቪዲዮ ላይክ ሼር እያደረጋችሁ ለሌሎችም እንዲደርስ ማየት እንድትችሉ መልእክት ማስተላለፍ እወዳለሁኝ። ስለዚህ ዛሬ ቪላን ኮንፊግሬሽን ያ ማለት ትራንክ ሞድ እና አክሰስ ሞድ ፖርት እንግዲህ ፖርት ሞድ ኮንፊግሬሽን እና ያየናት ማለት ነው ቪላን ክሬት እንዴት እንደሚደረግ ነው ያየን ማለት ነው። ስለዚህ ስዊች ኮንፊግሬሽን እሱንም ዲቴል አይተናል ማለት ነው። በቀጣዩ ቪዲዮ ኢንተርቪላን ራውቲንግ ኮንፊግሬሽን እሱን አሳያችኋለሁ ማለት ነው። እንዲሁም ደግሞ ከዚያ ቀጣይ ደግሞ ሃው ቱ ኮንፊገር የዳይናሚክ ራውቲንግ ፕሮቶኮል ዛት ኢዝ የምንፈልገውን አሁን ኦኤስፒኤፍ ከአሁን በፊት አሳይቻችኋለሁ ኦኤስፒኤፍ ኮንፊግሬሽን ማለት ነው። ቨርዥን 2 ሲሆን ቨርዥን 1 የሚባለው እሱን በምትፈልጉት እንትን አሳያችኋለሁ ማለት ነው በቀጣዩ ቪዲዮ። አመሰግናለሁ። ሰላም ቆዩ።